እሺ ቱልባራችን ወደ ቱልባራችን ስንሄድ በመጀመሪያ ሬቪታችን እንደከፈተን ልክ እንደዚህ አይነት ዊንዶው ነው የሚመጣልን። ስለዚህ አዲስ ፕሮጀክት በሚለው ስር አዲስ ኒው ምን እናደርጋለን? ክሬት እናደርጋለን። ኒው እንለዋለን። ሎድ እያደረገ ነው። እሺ ሎድ አድርጎ ከፍቶልናል። እንደምትመለከቱት ሬቪት አርኪቴክቸር እንግዲህ አዲስ ፕሮጀክት ሲጀምር በእንደዚህ አይነት ፎርማት ይቀመጥልናል ማለት ነው። ስለዚህ በቀላሉ የመጀመሪያችን እዚህ ላይ እንዳየነው ቱልባር ማለት የትኛው ነው የሚለውን አብረን እናያለን ማለት ነው። ስለዚህ ቱልባርስ የምንላቸው ከላይ ከታይትል ባር፣ ይሄ ታይትል ባር ይባላል። ከታይትል ባሩ በታች ያሉት እነዚህ ከሆም ጀምረን ኢንሰርት፣ አኖቴሽን፣ አናላይዝ፣ ስትራክቸር፣ ማሲንግ ሳይት፣ እነዚህ የተለያዩ የቱልባር አይነቶች ናቸው። ለምሳሌ ሆም ላይ እንመልከት። ሆም ላይ እንግዲህ የመጀመሪያው ነው፣ ሁሌ ዲፎልቱም ነው። እነዚህ ላይ እንግዲህ ወል ለመስራት ብንፈልግ ዶሮች፣ ዊንዶዎች፣ የተለያዩ የቤት ስትራክቸሮችን ለመስራት ከዚህ ነው የምንነሳው ከሆም ላይ ማለት ነው። እንዲሁም ደግሞ ግሪዳችንን ለመስራት ሌቭሎችን ለማውጣት እነዚህንም በዚህ በሆም ውስጥ እንጠቀማለን ማለት ነው። ሁለተኛው ኢንሰርት ነው። ያው ኢንሰርት ከሌላ ከካድ ፋይል ኢምፖርት አድርገን ማምጣት እንችላለን፣ ወይም ደግሞ ከኢታፕስ ፋይል የተለያዩ DWF አለ፣ ሊንክ ቱ ሬቪት፣ እንደዚሁ ደግሞ ኢንሰርት ፍሮም ፋይል። እነዚህን ከተለያዩ አይነት ፋይል ሲስተሞች ወደ ሬቪት ምን ማድረግ እንችላለን? ማስገባት እንችላለን። አኖቴሽኖች ለዳይሜንሽን ስንወስድ በእነዚህ በአኖቴሽን ምን እናደርጋለን ማለት ነው? እየለካን ማውጣት እንችላለን ማለት ነው። እሺ ስትራክቸር ላይ ስንመጣ የተለያዩ ስትራክቸሮች አሉ። ቢም፣ ወል፣ ኮለመን፣ ፍሎር፣ ኢቨን ፉቲንግ ፓዶች አሉ እና አይዞሌትድ ፉቲንግ፣ ስላብ፣ እነዚህን በሙሉ ለመስራት ይጠቅመናል ማለት ነው። እዚህ ስትራክቸር ላይ ያለው ማሲንግ ኤንድ ሳይት ላይ ስንመጣ በቢልዲንጉ ዙሪያ ያሉ ተክሎችን ለማሳመር እንደምትመለከቱት እዚህ ጋር ወደ እንትኑ ስጠቁም ያሳየኛል እንዴት አድርጎ ቶፖግራፊ አውጥቶ በቢልዲንጉ ዙሪያ ያሉትን አትክልቶች እንዴት አድርገን ማሳመር እንደምንችል፣ እንዲሁም ደግሞ የተለያዩ ቴምፕሌቶችን አስገብተን ለምሳሌ መኪና ሊሆን ይችላል፣ ሰው፣ እንደዚህ የተለያዩ ነገሮችን አድርገን እንዴት ማሳመር እንደምንችል የሚያሳየን ቱልባር ማሲንግ ሳይት እንለዋለን። ቪው የተለያዩ አይነት ቪዎችን ለማውጣት ነው። 3D ቪው እዚህ ጋር ቴምፕሌቶች አሉ፣ ቪው ቴምፕሌትስ። እነዚህ የተለያዩ የፕሮጀክት ቴምፕሌቶች አሉ። ከነሱ ድሮይንግ ቴምፕሌቶችን እየወሰድን እዛ ውስጥ እያስገባን ማውጣት እንችላለን። እዚህ ጋር ኤሊቬሽን አለን፣ ፕላን ቪው፣ እንደ የተለያዩ አይነት ቪዎችን ለማውጣት እዚህ ቪው ውስጥ ገብተን እናወጣለን ማለት ነው። ሌላኛው ማኔጅ፣ ያው ይሄ እንደዛ ለማድረግ ነው። ሞዲፋይ ላይ ስንመጣ እንደ አውቶካድ ላይ ስንጠቀማቸው የነበሩት ኦፍሴት፣ ኮፒ፣ ሙቭ እና የተለያዩ አላይንድ ሜጀርመንት፣ እነዚህ ሞዲፋይ ተደርገው የሚሰሩ ነገሮች በሙሉ የሚገቡበት ትሪም፣ ኤክስቴንድ ምናምን ያሉት እነዚህ ምን ውስጥ ነው? ሞዲፋይ ቱልባር ውስጥ ነው ማለት ነው። ስለዚህ እነዚህ ቤዚክ ቱልባሮች ናቸው። በቃ ከዚህ ጀምሮ ከሆም ጀምሮ እስከ ሞዲፋይ ያሉት ቤዚክ ቱልባሮች ይባላሉ ማለት ነው። ኦኬ ቀጣይ ሜኑ ባር እናያለን። ሜኑ ባር ጠቀሜታው ፋይላችንን ሴቭ ለማድረግ እዚሽ ጋር ትገኛለች። አር ከምትለው ሬቪት ወደ ታች ቀስታለች። እሷን ክሊክ ስናደርግ አዲስ ፕሮጀክት ለመክፈት፣ የነበረ ፕሮጀክት ለመክፈት፣ እንደገና ሴቭ ለማድረግ፣ ኤክስፖርት ለማድረግ የሰራነውን በምን አይነት ፎርማት ለማስቀመጥ በአውቶካድ የተለያዩ አይነት ፎርማቶች ማስቀመጥ እንችላለን። ፕሪንት ለማድረግ ከፈለግን በፕሪንት ፕሪቪው እና የተለያዩ ላይሰንስንም እዚህ ውስጥ ነው እናገኘዋለን ማለት ነው። ሜኑ ባር ይሄ ነው ጠቀሜታው ማለት ነው። ፕሮጀክት ብራውዘር፣ እሺ ፕሮጀክት ብራውዘር የምንለው ይሄ ነው። በሬቪት አርኪቴክቸር ውስጥ በጣም ቤዚክ